ሰላም ጤና ይስጥልን የተወደዳችሁን የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምናላችሁልን ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርት የመረጃዎችን ልናካፍላችሁ መተናል ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርት የመረጃዎችን በዛሬው ፕሮግራማችን ላይ ያካተናል እናንተም ሀሳብ አስቴታችሁን ኮሜንት ቦክስ ላይ እያሰፈራችሁልን ከእኛ ጋር እንትቆዩ የተለመደ የአክብሮት ግብዣችን ነው በዛሬ ፕሮግራማችን በርከት ያሉ ሀሳቦችን ወደ እናንተ እናደርሳለን የተለያዩ የዝውር ዜናዎች እየተሰሙ ይገኛሉ አርሰናል ማንቸስተር ዩናይትድ ቸልሲ ሊቨርፑል የአውሮፓ ተላላቅ ክለቦችን የተመለከቱ በርካታ መረጃዎች ዛሬ ሲወጡ ነበር እነሱን መረጃዎች ጠንከር አድርገን እንግዲህ ይዘንላችሁ መተናል ቸልሲ እና ማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች ለማስፈረም ተፋልመዋል ነው እየተባለ የሚገኘ በሶስት ተጫዋቾች ላይ ስለሱ እንነግራችኋለን አርሰናል ቤትም እንዲሁ ተጫዋቾችን ለማዘዋወር ፍላጎት አላቸው እሱንም እንገልጽላችኋለን ን ብቻ እናንተ እስከ ፕሮግራማችን ፈጻሚ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ የዛሬ ፕሮግራማችንን እንደተለመደው በጥያቄ የምንጀምር ይሆናል በምስሉ ላይ የምትመለከቱት ተጫዋች ማነው ነው ኮሜንት ቦክስ ላይ ግምታችሁ ልታስቀምጡልን ትችላላችሁ በቀጥታ ወደ መረጃዎቻችን እንለፍ እንግሊዝ ውስጥ ማሰልጠን ፈልጋለሁ ሲል ሉዊስ ኤንሪኬ ተናግሯል ስፔናዊ አሰልጣኝ ሉዊስ ኤንሪኬ ወደ እንግሊዝ በመምጣት የማሰልጠን ፍላጎት እንዳላቸው ነው የእንግሊዝ እግር ኳስንም እንደሚያደንቁም ይፋ አድርገዋል አለ በሰጡት አስተያየት ላይ ለማሰልጠን ወደ እንግሊዝ መሄድ ፈልጋለሁ ከስፔን በበለጠ የእንግሊዝ እግር ኳስ እዛ ማሰልጠን አስደሳች ሐላፊነት ነው አድናቆቴንም አልደብቅም ወደዛ በማምራት መስራት ፈልጋለው ሲል ነው ሉዊስ ኤንሪኬ የተናገረው የነንም ልዊስ መናልባትም ሉዊስ ኤንሪኬ ከቶተንሃም ጋር ስሙ መያያዙን ተከትሎ የቶተንሃምን ስራ ፈልጎታል ለሚሉ ተንታኞች በርካቶች እንደሆኑ ነው የተነገረም በቶተንሃም የስራ ዘርፍ ላይ እንግዲህ በርካታ ሰልጣኞችም ሰማቸው እየተያዘ ይገኛል ሌላኛው አሰልጣኝ ደግሞ ከባየር የተሰናበተው ጁሊያን ኔግልስማን ነው በበረዶ ተራራ ላይ ሲዝናና የስነበት መልእክት የደረሰው ጁሊያን ኔግልስማን በቶተንሃም የስራ ቦታ ላይ እንግዲህ ስሙ ከተያዙ አሰልጣኞች መካከል ዋነኛው ነው ጆን ቴሪን አርአያው ያደረገ ፕሮስ ኮንፈረንስ ላይ ሜካፕ ተሰርቶ በስኬት በስኬትቦርድ ሽር እያለም ልምምድ ማዕከል የሚገኝ ሲወጣ ደግሞ ሞተሩን አስነስቶ ቱር የሚለው አሰልጣን ጁሊያን ኔግልስማን በባቫሪያን የሰነበት መልእክት ሲላክለትና በቶማስ ቱሄል ቦታው ሲተካም እሱ እንግዲህ የእረፍት ቀኑን በበረዷማ ተራራ ላይ የተንሸራተተ እያሳለፈ እንደነበር ነው የተነገረው ሆኖም ግን ይህ ጀርመናዊ አሰልጣኝ ብዙም ሳይቆይ ወደ አሰልጣኝነት ሊመለስበት የሚችል ድል ከወደ እንግሊዝ ገርበ ብብሎለታል አንቶኒዮ ኮንቴን ያሰናበ በቶቶተናሃም የ35 ዓመቱን አትክልት ተመጋቢ ዩኒያል ነግልስመንን ዋናኛ ኢላማቸው አድርገውታል ቀድሞውኑም የስፖርስ ባለቤት የሆኑት ዳንኤል ለቪ 2021 ላይ ጆዜ ሞሪኒዮ በጀርመናዊው አሰልጣኝ ለመተካት ፍላጎት ቢኖራቸውም በወቅቱ ግን ባየር ሚኒክ የአሰልጣኙን ፊርማ ቀድሞ በማግኘት ያሰሜል ለንደኑን ኢላማ በቀላሉ መንጠቅ ችለው ነበር ታዲያ ይህ ድንቅ አሰልጣኝ አሁን እንግዲህ ሁሉም የሚፈልገው አለቃ መሆን ችሏል በቦንደስሊጋው 28 ዓመቱ ላይ እንግዲህ ጀርመኑ ክለብ ሆፌን የምን በአሰልጣኝነት በመብራት ወጣቱ አሰልጣኝ ሲሆን ክለቡን በወጣት እድሜውም ከተረከበ በኋላ ከእድሜው በላይ የሆኑ ስራዎችን ሲሰራ ነበር በጀርመን ያስመለከተን ጁሊያን ነግልስመን ሆፌን የምን በዛው አመት ላይ እንግዲህ ቻምፒየንስ ሊግ እንዲሳተፉ ትልቁን ሚና ተወጥቶ ነበር ከዚህ አስደናቂ ስራ በኋላ የእንግሊዙ ክለብ አርሰናል የአሰልጣኛቸው አርሰን ቬንገር ተተኪ ለማድረግም ለጁሊያን ኔግልስመን ለመቅጠር ቃለ መጠይቅ አድርገው ለት የነበረ ቢሆንም ነገር ግን የክለቡ ቦርድ ታላቁንና ልምድ ያለውን አሰልጣኝ አርሰን ቬንገርን አሰናብተው የ31 ዓመቱን ወጣት ለመቅጠር አልፈለጉም ምክንያቱም ደግሞ ጁሊያን ነግልስመን ና ያለው ልምድ ክለቡን አይመጥንም ብለው ስላሰቡ ነው ጁሊያን ነግልስመን መዳረሻውን በድጋሚ ወደ ጀርመን አድርገው አረቤ ለፖዚሽን ተቀላቀሉ ከዚህ ዝውውር በኋላ አሰልጣኙ ድንቅ ስራውን በቻምፒንስ ሊግ ግማሽ ፍጻሜ በመድረስ አሳየም ሆኖም ግን በቶማስ ቱሄል የሚመሩት ፓሪስ ሰን ተሸንፈው ከውደድሩት ሰናብተዋል ነገር ግን ይህ ስራ ለወጣቱ አሰልጣኝ ትልቅ ስኬት ነው ቀጣይ መዳረሻውን ባየር ሚኒክ ያደረገ ዡሊያን ነግልስመን ያለፈውን አመት በአስደናቂ ብቃት የቡንደስ ሊጋ አሸናፊ ነበር በዚህ ውድድር አመት ግን ደካማ እንቅስቃሴን በጀርመን ሊግ አሳይቶ ቆይቷል ካደረጋችሁ ያለፉት አስር ጨዋታዎችም ስምንቱን አሸንፈው በሁለቱ ተሸንፈው ከአሰልጣኝነታቸው ተሰናብተዋል ይሁንና የአሰልጣኙ በቻምፒየንስ ሊጉ ባላቸው 100 የማሸነፍ ንጻሬም ከኃላፊነታቸው ይሰናበታሉ ብሎ ያሰባል ነበረም የባየር ሚኒክ ተጫዋቾች ከአሰልጣኙ ጋር ያላቸው ቀረቤታም ጠብቅ የሚባል ሲሆነ ብዙዎቹ ተጫዋቾች የሰሙት ዜና እንዳስደነገጣቸውም ተናግረዋል ሆኖም ግን ጁሊያን ኔግልስመን ባላቸው ድንቅ አቋም ምክንያት ፈላጊ ክለብ ያጣሉ ማለት ዘበት ነው የለንደኑ ክለብ ቶትንሃምም አንቶኒዮ ኮንቴን ማሳብና በታቸውን ተከትሎ ቀጣዩ አሰልጣኝ ምናልባትም ጁሊያን ነግልስመን እንደሆነ የአለም ትልልቅ ሚዲያዎችም እየዘገቡት ይገኛሉ ትኩረቴ ዋንጫ ስለማሸነፍ ነው ይለናል ማርከስ ራሽፎርድ የማንቸስተር ዩናይትድ የፊት መስመር ተጫዋች ማርከስ ራሽፎርድ በቂያ የሴጣኖቹ ቤት ለተጨማሪ ዓመታት የሚያቆየውን ውልም ለማራዘም በንግግር ላይ እንደሚገኝ ነው የሚታወቀው ዴይሊ ስታር በተባለው ዲጂታል መገናኛ ብዙሃን እንግሊዛዊው ተጫዋች ማርከስ ራሽፎርድ በማንቸስተር ዩናይትድ ቤት ለመቆየት የ50000 ፓውንድ ሳምንታዊ ክፍያ ይፈልጋል ሲል ለተከታዮቹ ጋርቶ ነበር የ24ራት ዓመቱ ተጫዋች ማርከስ ራሽፎርድ ማህበራዊ ትስስር ገጹ ላይ ባስተላለፈው መልእክትም የዴይሊ ስታር መረጃ ሀሰተኛ መሆኑን የገለጸ ሲሆን ዴይሊ ስታር በበኩሉ መረጃውን አጥፍቶ ታይቷል ማርከስ ራሽፎርድን በመልእክቱ እኔ ሙሉ ትኩረቴ የውድድር ዓመቱን በስኬት ለማጠናቀቅና ዋንጫ ስለማሸነፍ ነው ሲልም ነው ሀሳቡን የሰጠው የሪያል ማድሪድ እና የአምራባት ጠብ ተካሯል የሞሮኮዊው የፊዮረንቲና ኮኮብ ተጫዋች ሶፊያን አምራባት በአለም ዋንጫ የብዙዎችን ልብ አሸንፎ ነበር ነገር ግን ሞሮኮ ብራዚልን ሁለት ለአንድ ባሸነፈችበት ጨዋታ ሶፊያን አምራባት በሪያል ማድሪዱ ኮኮ ቪኒሽስ ጁኒየር ላይ በሰራው ጥፋት ከፍተኛ ትችት በስፔን ዋና ከተማ ደጋፊዎች እየደረሰበት ነው ባለፈው ጥሪ ተጫዋቾች የዝውር መስኮት ስሙ በስፋት ከባርሰሎና ና ከአትሌቲኮ ማድሪድ ጋር ሲያዝ የነበረው አምራባት በወዳጅነት ጨዋታ ወቅት ቪኒሽስ ጁኒየር ላይ አደገኛ ሸርታት ወረደ ሲሆን ከተጫዋቹ ጋርም ጸብ ውስጥ ገብቶ ተስተውሏል በመጀመሪያው ቪኒሽስ ጁኒየር እና ከዚያም የቡድን አጋሩ ሮድሪጎ ጓስ ከአምራባት ጋር ችግር ውስጥ ገብተው የታየ ሲሆን በተጨማሪ ማርካ ቪኒሽስ ላይ ጉዳት ለማድረስ በሚመስል መልኩም ጥፋት ፈጽመውበታል ሲል ዘግቧል አምራባት ሙሉ በሙሉ ቁርጠኝነት ያለው ተጫዋች ነው እናም ተግዳሮቶቹን ወደኋላ የማይገታ አይነት ቢሆንም ቪኒሽስ ና ሌሎቹ የእሱ ደስተኛል እንዳልሆኖም መረዳት ይችላል በተጋጣሚ ውስጥ ካለው የቡድን ጥራትና ወሳኝነት ጋር በተገናኘም ሲያስነሳ ይስተዋላል ሞሮኮ ሁለት ለአንድ በሆነ ውጤት ብራዚልን ስታሸነፍ ቡፋል ና አብደልሐሚድ ሳብሪ የአትላሳን በሶቹን እንዲሁም ካርሎስ ካሴሜሮ ደግሞ ብቸኛውን የብራዚል ጎል ያስቆጠሩ ተጫዋቾች ሲሆኑ የደቡብ አሜሪካ ብሔራዊ ቡድን አዲስ አሰልጣኝ ለመቅጠር እያሰሱ እንደሚገኙ ይታወቃል ሶማሊያ 19 ተጫዋቾቿ ከውድድር ውጭ ሆነውባታል በአልጄሪያው ከ17 ዓመት በታች የአፍሪካ ዋንጫ ውድድር የምትሳተፈው ጎረቤት ሀገር ሶማሊያ ተጫዋቾቿ በእድሜ ማጭበርበር ምክንያት ከውድድር ስብስባቸው ውጭ ሆነዋል ለአፍሪካ ማንጫ ውድድር የኤምአርአይ ምርመራ ካደረጉት የብሔራዊ ቡድን ተጫዋቾች መካከል 19 ተጫዋቾች ዕድሜያቸው ከ17 ዓመት በላይ ሆኖ በመገኘቱም ከውድድር ስብስቡ ውጭ ሆነዋል የአልጄሪያው የ2023 ከ17 ዓመት በታች የአፍሪካ ዋንጫ ውድድር ከሚያዚያ 21 እስከ ግንቦት 11 2015 ዓ ም በሶስት የአልጄሪያ ከተሞች በ12 ሀገራት መካከል የሚደረግ ውድድር ነው አሁን ደግሞ ክለቦችን እየመረጥን እነሱን የተመለከቱ መረጃዎቻችንን እናደርስ የሰሜን ለንደኑን ክለብ አርሰናልን ቀዳሚ እናደርግ አርሰናል በአለም ደረጃ የዝውር ኢላማውን ለማግኘት በቸልሲና በሌሎች ተቀናቃኞቹ ላይ የበላይነት እንዳላቸው ያምናሉ አርሰናል የዌስትሃም ዩናይትድን ኮኮብ ዴክላን ራይስን ከቸልሲና ከሌሎች ተቀናቃኞቻቸውም መንጋጋ ለመንጠቅ የዝውውር ፉክክሩን በራስ መተማመን እየመሩት እንደሆነ ነው ግልጽ የሆነ መረጃ የሚያሳየው እንግሊዛዊው ኢንተርናሽናል በዚህ ክረምት ዌስትሃምን ሊለቅ የሚችልበት እድል ከፍተኛ ነው ኢቭኒንግ ስታንዳርድ እንደዘገበው ከሆነ በለንደን ስቴዲየም እሱን ማቆየት አይችሉም የሚል ተቀባይነት አለ ዘገባው አክለው መንገዴ አርሰናል ዴክላን ራይስን ለማስፈረም እንደ ቸልሲ ና ማንቸስተር ያሉ ክለቦች እንግዲህ የበላይነቱን ሊዝ የሚችልበት እድልም ሰፊ እንደሆነ ገምተዋል በዚህም የውድድር ዘመን ግራኒት ዣካ ቶማስ ፓርቴ ና ጆርጂኒዮ ጥሩ አቋም ቢያሳዩም ሁሉም ተጫዋቾች እያረጁ ና ከፍተኛ ደረጃ ላይ ቢደርሱም ዴክላን ራይስ ለአርሰናል ግን ፍላጎት ተስማሚ ይመስላል በ24 አመቱ ዴክላን ራይስ አሁን ላይ በኤምሬትስ ስቴዲየም ለብዙ አመታት መሻሻል ና ቁልፍ ተጫዋች መሆን ስለሚችልበት ጉዳይ ላይ እንቅስቃሴ ለማድረግ አርሰናሎች ቆርጠው ተነስተዋል ቸልሲዎችም ይህንን ተጫዋች ለማስፈረም ከፍተኛ ፍላጎት እንዳላቸው ይነገራል ምንም እንኳን በቅርብ ጊዜ ትልልቅ ገንዘብ አውጥተው ኤንዞ ፈርናንዴዝን የመሰሉ ተጫዋቾችን ቢያስፈርሙም ኢቫን ፍሬስኔዳን ክረምት ላይ እንግዲህ አዲስ ፈተና በእርግጠኝነት ይፈልጋል አርሰናል እና ቦሪሲያ ዶርትሙንድ አሁንም የ17 ዓመቱን ባለተሰጡ የቀይ መስመር ተከላካይ ለማስፈረም ፉክክር ውስጥ እንደሆኑ እየተነገረ ይገኛል ሁለቱም ክለቦች እንግዲህ ዙጉሩ ላይ አሉ ፍሬስኔዳን የእንግሊዝኛና የጀርመንኛ ቋንቋን እየተማረም ይገኛል የተባለው የአርሰናሉ ስፖርቲንግ ዳይሬክተር ኤዱ ክለቡን ለማጠናከር በጥሬ ዝውውር መስኮት ጆርጂኒዮን ጃኮብ ኩዌረን እና ሊያንድሮ ትሮዛርድን ወደ ቡድኑ አምጥቷል ይሁን እንጂ አሁን ላይ እንግዲህ በዚህ በጣም አስቸጋሪ ገበያ ውስጥ በጣም ውድ ወይም ደግሞ ለሽያጭ አልቀረቡ ሌሎች ተጫዋቾችም ነበሩ የቻምፒየንስ ሊግ እግር ኳስ ወደ ሰሜን ለንደኑ ክለብ መመለሱ ተስፋ ተደርጓል እናም የሚካኤል አርቴታ ቡድን እንግዲህ ተጫዋቾች እንዲያስፈርምም በሮች ይከፈቱለታል ይህንን ግምት ውስጥ በማስገባትም አርሰናሎች አንዳንድ ኢላማዎችን ለመከታተል የቀረውን የውድድር አመት ጊዜ አላቸው እንደ ፉትቦል ለንደን ዘገባ ከሆነ በክረምቲ አርሰናል ዋና የዝውውር አላማ ደግሞ ዴክላን ራይስ ነው የዌስትሃም ዩናይትዱ አማካይ ለተወሰነ ጊዜ በራዳር ላይ ቆይቷል እናም በምስራቅ ለንደን ያለው ኮንትራት በመጠናቀቁ መዶሻዎቹ እሱን ለመልቀቅና ገንዘብ ለማግኘት ፍላጎት አላቸው ዴክላን ራይስ እንግዲህ በሸርታቴው እንዲሁም ደግሞ በጨዋታውን ቴምፖ በመቆጣጠር ቁልፍ ተጫዋች እንደሆነ በርካቶች መስክረውለታል ዴክላን ራስል ለማስፈረም የሚሞክሩ ሌሎች ክለቦችም አሉ ማንቸስተር ዩናይትድ እንዲሁም ቸልሲ ከአርሰናል ጋር ፍክክር ያደርጋሉ አርሰን ቬንገር በፕሪምየር ሊጉ ታሪክ ለአንድ ዓመት ወይም 20032004 ሽንፈት ያላስተናገደ ብቸኛ አሰልጣኝ ነው እንዲሁም የአንድ የውድድር አመት ማለትም ከ2012 በእያንዳንዱ ጨዋታ ጎል ያስቆጠረ ቡድን ያሰለጠነ ብቸኛው አሰልጣኝ እንደሆነ ይነገራል ሰር አሌክስ ፈርጉሰን ከአርሰን ቬንገር ጋር ስላለው ግንኙነት ሲናገር ባለፉት አመታት በስዊዘርላንድ በተደረጉ የፊፋ ስብሰባዎች ወቅትም እኔና አርሰን እሱን በደንብ በሚያውቀው ትንሽ ሬስቶራንት አብረን ለእራት እንሄድ ነበር ከሱ ጋር መሆን ደስ ያሰኛል ሲልም ይናገራል እሱ በጣም የሚያስደስት ሰው ነው ሲልም ነው አርሰን ቬንገርን አስመልክተው ሳራ አሌክስ ፈርጉሰን ሀሳባቸውን ያሰጡት ቶኒ አዳምስ ሲናገር አርሰናል የሊግ ዋናት ላይ የተቀመጠው በቡካዮ ሳካ ምክንያት ነው ሲል ይናገራል ቬንገር ስለ ቪየራ ና ሮይኪን ሲናገር አሁን ላይ ቲቪ ላይ አይቻችኋለው እና ምርጥ ጓደኛ ማቾች ሆነዋል በእውነት ያ ማይታመን ጉዳይ ነው ከዚህ በፊት ግን እነርሱ እርስ በርስ ለመገዳደር የተዘጋጁ ሁለት ቦክሰኞች እንደነበሩ ነው ማስበው ሲል ይናገራል ማርቲኔሊ የዴሊ አሊን ታሪክ ይጋራ ይሆን እየተባለ ይገኛል ጋብሪኤል ማርቲኔሊ ዘንድሮ በፕሪሚየር ሊጉ 13 ግቦችን አስቆጥሯል ከዚህ በፊት 21 ዓመትና ከዛ በታች ሆኖ በአንድ የውድድር ዘመን ብዙ ግቦችን በፕሪሚየር ሊጉ ማስቆጠር የቻለው ብቻኛው ተጫዋች ዴሌ አሌ ነው በ2016-17 የውድድር ዘመን ዴሊ አሊ በሊጉ 18 ግቦችን ለቶተና ማስቆጠሮ ነበር እንደሚታወቀው የዘንድሮ ፕሪሚየር ሊግ ለልቅ 10 ጨዋታዎች ብቻ ይቀራሉ ጋብሪኤል ማርቲኔሊ ደግሞ የዴሊ አሊን ሪካርድ ለመጋራት 5 ግቦች ይቀሩታል። ፕሪምየር ሊጉ ቅዳሜ መለሳል ምንም እንኳን ማንቸስተር ሲቲ ቀሪ ጨዋታ ቢኖረም አርሰናል ሊጉን በ ነጥብ እየመራ እንደሆነ አይዘነጋም እናም አርሰናል ያለፉትን ስድስት ተከታታይ የፕሪምየር ሊግ ጨዋታዎች አሸንፏል ቀዳሚ 11 ሰዓት ላይ ሊድስን የሚያሸንፉ ከሆነ በፕሪምየር ሊጉ ሰባተኛ ተከታታይ ድላቸው ሆኖ ይመዘገብላቸዋል አርሰናል ለመጨረሻ ጊዜ በሊጉ ሰባት ተከታታይ ድሎችን ያደረገው በኡናይ ኤምሪ አሰልጣኝነት ዘመን ነው ማንቸስተር ዩናይትድን ወደ ተመለከቱ መረጃዎቻችን አንለፍ ማንቸስተር ዩናይትዶች የውድድር ዘመኑ ከመጠናቀቁ በፊት ከማርከስ ራሽፎርድ ጋር የኮንትራት ማራዘሚያ ንግግር ለማድረግ አቅደዋል ኤሪክ ቴናክ ስለ አሌክስ ፈርጉሰን ሲናገሩ አሌክስ ፈርጉሰን ከሌሎች አሰልጣኞች ጋር ማወዳደር ከባድ ነው እኔ እንደማስበው እሱ ከሌሎች አሰልጣኞች ጋር በታሪክ አይገናኝም 13 የፕሪምየር ሊግ ዋንጫዎችን በማሸነፍና ቡድኖችን በመገንባት ላይ ረጅም ጊዜ ቆይተዋል ይህም የሚያሳየው ትልቅነቱን ነው በእያንዳንዱ የውድድር ዘመን መጀመሪያ ላይ ትልቅ ነገር የነበረው የሰራሌክስ ፈርጉሰን የረሃብና ፍላጎ ያደረጉት ነው አልሸነፍ ባይነቱ ሁልጊዜም ከዋና ዋና ባህርያቱ አንዱ ነበር ቡድኑ ሁልጊዜም ከማንም በላይ ነው አንድ አሸናፊ ቡድን ለረጅም ጊዜ ያለምንም መዋዠቅ መገንባት ከባድ ነው ነገር ግን እሱ በ26 ዓመታት ውስጥ ይህንን ታሪኮች ሰርቷል ሲል ነው ኤሪክ ቴንሃግ የተናገረው ቴንሃግ ሲቀጠለ ማንቸስተር ዩናይትድ ማለት ሰር አሌክስ ፈርጉሰን ማለት ነው ሲል የሚናገራል ፊል ጆንስ አሌክስ ቷዘምቤ አሌክስ ቴሌስ እና ኤሪክ ባይ በመጪው ክረምት ክለቡን ይለቃሉ ኤላንጋና ብራንደን ዊሊያምስ ደግሞ በውሰት ውል ክለቡን ለቀው ወደ ሌላ ክለብ ይሄዳሉ ተብሎ ይጠበቃል ዴቪድ ራያ ወደ ማንቸስተር ዩናይትድ ሊዘዋወር ይችላል ማንቸስተር ዩናይትድ ሁለት የኮንትራት ማራዘሚያዎችን ውድቅ ያደረገውን የብሬንት ግብ ጠባቂ ዴቪድ ራያን ማስፈረም ይፈልጋሉ ማንቸስተር ዩናይትድ ለግብ ጠባቂ ውስጥ ከ40 ሚሊዮን ፓውንድ ለመክፈልም ዝግጁ መሆናቸው ተነግሯል ሳራ አሌክስ ፈርጉሰን በማንቸስተር ዩናይትድ አሰልጣኝነት መጨረሻው የውድድር ዘመን ላይ የተናገሩትን እናስታውሳችሁ እውነት ለመናገር የቫምፐርሲ ፊርማ በዚህ የውድድር ዘመን በአስቆጠራቸው 29 ጎሎች የሊጉን ዋንጫ እያነሳ ይመስለኛል ሲል ተናገረው ማንቸስተር ዩናይትድ በውድድር አመቱ መጨረሻ ስምምነት ላይ እንደሚደርስ ተስፋ አድርጓል የማርከስ ራሽፎርድ የቀረበ ምንጮች እንደተናገሩት ከሆነ የራሽፎርድ ትኩረት ይህንን የውድድር ዓመት በተሳካ ሁኔታ ማጠናቀቅ ነው ነገር ግን ማንቸስተር ዩናይትድ በውድድር ዓመቱ መጨረሻ ከራሽፎርድ ወኪሎች ጋር ስምምነት ላይ በመድረስ የሚቀጥለው የውድድር ዓመት በጥሩ ሁኔታ እንደሚጀምሩ ተስፋ አድርገዋል ራሽፎርድ በዩናይትድ መቆየትም ምርጫው ነው በዘንዶ የውድድር ዓመት በኤሪክ ቴናክስር እጅግ ድንቅ ብቃትን እያሳይ የሚገኘው ራሽፎርድ በዩናይትድ ቤት አዲስ ኮንትራት መፈረም የሚፈልግ ሲሆን እና ሁን ላይ ሁኔታዎቹ እንደሚያሳዩት ከሆነ በቅርቡም ስምምነት ላይ የመድረሱ ነገር ሰፊ እንደሆነ ነው ራሽፎርድ በዩናይትድ ቤት ያለውን ኮንትራት ለማረዘም በሳምንት 500ህ ፓውንድ የሚያገኝ ለት ኮንትራት ይፈልጋል በማለት ደይሊ ስታር ያተተውን መረጃ በፍጥነት በትዊተር ገጻቸው ላይ በቀጥታ ሪፕሌይ በማድረግ ነገሩን አስተባብለውታል በተጨማሪም በኢንስታግራም ገጹ ይህንኑ መረጃ አስተባብሎታል ከዩናይትድ ጋር ለመቆየት ይህንን እንዳልጠየቀም ግልጽ ተደርጓል ሁለት ቡድኖች አሁን ላይ በውሰት ወል በኖቲንግሃም ፎረስት የሚገኘውን ዲን ሄንደርሰንን በመጪው ክረምት ቋሚ ለማድረግ ይፈልጋሉ ዳቪድ ደኺያ በማንቸስተር ዩናይትድ መቆየት ይፈልጋል ማንቸስተር ዩናይትድም እሱን ማቆየት ይፈልጋል ውሉን ለማራዘም እየሰሩ ነው ስለሱ ቀጣይ ደሞስ ሁኔታና ስለሚፈረምበት አዲስ ኮንትራክተር ዙሪያ ዙሪያም በሁለቱ አካላት መካከል እየተደረገ የሚገኘው ንግግርም ቀጥሏል ሁለቱም ወገኖች ከስምምነት ላይ ይደርሳል ብለው ትልቅ ተስፋን አድርገዋል የማንቸስተር ዩናይትድ ደጋፊዎች አዲሱ ሀላ እንዲሆናል ተብሎ ከወዲሁ እንግዲህ ተስፋ ይጣለበትን ና የማንቸስተር ዩናይትድ ደጋፊ መሆኑን ያሳወቀው ተስፈኛው ኮኮብ ራስ መንጭ ሆጅሉንድን ዩናይትድ እንዲያስፈርመው ይፈልጋሉ በማንቸስተር ዩናይትድ ሽያጭ ዙሪያ የፋይናንሻል አማካሪ ሆኖ እያስተዳደረ የሚገኘው ሬን ግሮፕ በአሁኑ ጊዜ የሁለተኛ ዙር ጨረታ ዋጋ እየገመገመ ይገኛል ሁሉም ተጫራቾች ማርች ወር መጨረሻ ወይም የኤፕሪል ወር መጀመሪያ ላይ ከ ክለቡ ቁርጥ ያለ መልስ ይጠብቃሉን የተባለው ማንቸስተር ሲቲዎች ባአርሴሎና መጫወት ህልሙ እንደሆነ የሚናገረውን ኮኮባቸውን እዛው ክለቡ ላይ እንግዲህ ማስቆየት እንደሚፈልጉ ነው እየተነገረ የሚገኘው ማንቸስተር ሲቲ ሌላ የፕሪምየር ሊግ ዋንጫን አነሳም አላነሳም ከእነሱ አንጋፋ ተጫዋቾች አንዱ ከሆነው ተጫዋች ጋር ወደ ሌላ ቦታ እንዲዘዋወር ፍላጎት እንደሌላቸው ነው እየተነገረ እያለው እንደ ፉትቦል ኢንሳይደር ዘገባ ከሆነ ደግሞ የሲቲው አማካይ ኢልካይ ጉንደዋን የወደፊት ውየቱን በባርሴሎና ይመለከቷል ነው የተባለው የካታላኑ ክለብ አሁንም ቢሆነ ክለቡን ወደ ቀድሞ የፋይናንስ ሁኔታ ለመመለስ በሚደረገው ጥረት እየተረነቀ አቀፈ ነው የሚገኘው ነገር ግን ጀርመናዊው ኢንተርናሽናል አሁን ባለው የውድድር ዘመን መጨረሻ ከሲቲዎቹ ጋር ያለ ውል የሚያልቀበት በመሆኑ በእጃቸው ሊያደርጉት ይችላሉ እንቅስቃሴያቸውን ከተጫዋቹ አንጻር ሊረዳው ቢችልም ቀድሞንም ቢሆን በአማካዩስ ስለተሞላው የባርሴሎና ስብስብ ግን የዚህ ተጫዋች መምጣት ጠያቄ ውስጥ ገብቷል ሰርጂ ቡስኬትስ ጋቪ ፔድሪ ሰርጂ ሮቤርቶ ና ፍራንኪ ዲዮንግም እያንዳንዳቸው ትልልቅ ተጫዋቾች የሚባሉ አይነት ናቸው ምናልባትም እንግዲህ የማንቸስተር ሲቲ ተጫዋች ኢልካይ ጎንዶዋን ከዣቪ ጋር አብሮ የመስራት ፍላጎቱ እንዳለው ና በባርሴሎና የመጫወት ህልሙ እንዳለው በተደጋጋሚ ይናገራል በዶርትሙንድ ቤት እያለም ከሮበርት ሌቫንዶስኪ ጋር ተጫውተዋል ስለዚህም ወደ ቀድሞ የቡድን አጋሩ ጋር አብሮ ለመሄድ ጥያቄዎችን እንዳቀረበለት ነው እየተነገረ የሚገኘው ማንቸስተር ዩናይትድ ና ቸልሲ የ25 አመቱን የቡንደስሊጋ ኮኮብ ተጫዋች ፍላጎት አሳይተዋል የስዊዘርላንድ ኢንተርናሽናሉ ግብ ጠባቂ ግሬጎር ኮብል በውድድር ዓመቱ መጨረሻ ከቦሪሲያ ዶርትሙድ ሊለቅ እንደሚችል ይነገራል የ25 ዓመቱ ግብ ጠባቂ ከጀርመኑ ክለብ ጋር እስከ 2026 ክረምት ድረስም የሚያቆየው ኮንትራት ያለው ሲሆን በርካታ የፕሪሚየር ሊግ ክለቦችም እሱን ለመውሰድ ይፈልጋሉ በወጡ ዘገባዎች መሰረት ከሆነ ማንቸስተር ዩናይትድ ቸልሲ ና ቶትናም ተጫዋቹን በክረምቱ ለማስፈረም ፍላጎት አላቸው ለማስፈረምም ተስፋ እንዳላቸው ነው እየተነገረ የሚገኘው ዘገባው አክለውም ዶርትሙንድ ግብ ጠባቂውን ማሳመን ካልቻሉም ከ40 እስከ 50 ሚሊየን ዩሮ የሚጠጋ ክፍያ ሊጠይቁበት እንደሚችሉ ነው ዘገባው ጨምሮ የገለጸው ቸልሲዎች በስታንፋርድ ብሪጅ የወደቀውንና በክረምቱ እንደሚለቁ የሚጠበቁትን ኤድዋርዶ ሜንዲን በጥራት ለመተካት ፍላጎታቸው በዚህ ተጫዋች ላይ አድርገዋል በሌላ በኩል ማንቸስተር ዩናይትዶች የዳቪድ ደኪያ ጉዳይ እስካሁን ድረስ አልተወሰነም ኮንትራቱንም አላራዘመም ስለዚህም እንግዲህ ይህንን ተጫዋችም ማስፈረም ፍላጎት አላቸው ቶትናሞችን በተመለከተ ደግሞ በዚህ ውድድር ዘመን ምርጥ ብቃቱን ያላሳየውና በእድሜ ዘመኑ መጨረሻ ላይ የሚገኘው ሁጎ ሎሬስን ለመተካት ፍላጎታቸው የዶርትሙንዱ ግብ ጠባቂ ላይ አድርገዋል ፈረንሳዊውን ለመተካት እንግዲህ እንዳለባቸውና እንዳመኑ ነው እየተነገረ የሚገኘው ኮብል ደግሞ ዋነኛው ፍላጎታቸው ነው በቦሪሲያ ዶርትሙንድ ከፕሪምየር ሊግ ክለቦች ጋር በፋይናንሽል መወዳደር እንደማይችል ና የበለጠ አዋጭ የሆነ ኮንትራት ሊያቀርቡለት እንደሚችሉ መገመት ተገቢ ነው የ25 ዓመቱ ተጫዋች በውድድር ዘመኑ መጨረሻ ወደ ፕሪምየር ሊግ የሚሄድ ፍላጎት እንዳለ ወይም ደግሞ አለመሆኑ ወደፊት የሚታይ ጉዳይ ነው ፋብሪዚዮ እንደተናገረው ከሆነ ኒውካስል ዩናይትድ ዎች የማንቸስተር ዩናይትድ ን አማካይ ስኮት ማክቶሚናይን በጣም ፈልገውታል በ አምዱ ላይ እንደጻፈው ከሆነ ፋብሪዚዮ በዝውር ገበያው ላይ ኒውካስል ምን ያክል እንደሚፈልገው እየተናገረ ይገኛል ማክፓይሶቾም እንደገና ስራ ሊበዛባቸው ይችላል ማክቶሚናይን ራዳራቸው ውስጥ መክተታቸውን ነው እየተናገረ የሚገኘው በጥሩ ወር መጀመሪያ ከማንቸስተር ዩናይትድ ጋር ፍላጎት እንደነበራቸው ተነጋግረው ነበር ነገር ግን ክለቡን መልቀቅ አልቻለም ማክቶሚናይ ማክቶሚናይ በአሁኑ ጊዜ ለቀያ ሲጣኖቹ መደበኛ ላይሆን ይችላል ምክንያቱም በቦታው ሌሎች ተጫዋቾች ያሉበት ይህንንም ተከትሎ በፕሮጀክታቸው ውስጥ አካተውታል ኤዲሃው ኒውካስል እስካሁን ድረስ የዓለምን ምጥ ተሰጦ ለመሳብ የሚያስችል ሁኔታ ላይ አይደሉም ነገር ግን እንደ ማክቶሚና ያሉ ተጫዋቾችን በማምጣት ተጽዕኖ መፍጠርና ጥራትና ልምድን ማካበት ይፈልጋሉ መሀል ሜዳውና የክንፍ ተጫዋች ለኒውካስል ሁለት ቅድም የሚሰጣቸው ነገሮች ናቸው እኔ እንደማስበው ስራ የሚበዛባቸው በዚህ በሚመጣው የክረምቴ ዝውውር መስኮት ነው ስኮት ማክቶሚና ኤዲ ሃውን ጨምሮ በጣም የሚወዱ ተጫዋች ሆኖ ቆይቷል ነገር ግን ማንቸስተር ዩናይትድ በጥሩ ወር እሱን ለመልቀቅ ፈቃደኛ እንዳልሆኑ ተናግሮ ነበር የቸልሲው የቀይ መስመር ተከላካይ ሪስ ጄምስ ከሪያል ማድሪድ ጋር ተገናኝቶ ሊሆን ይችላል ነገር ግን ፋብሪዚዮ ሮማኖ እንደሚናገረው ከሆነ ዝውውሩ አሳማኝ እንዳልሆነ ነው ጨምሮ የገለጸው ጄምስ በቸልሲ ይቆያል ብሎ እንደሚጠብቅ ነው ግልጽ ያደረገው ምክንያቱም እሱ የፕሮጀክታቸው ቁልፉ ተጫዋች ነው ስለሆነም አዲስ ኮንትራት የፈረመውን በቅርቡ ነው እንዲሁም ደግሞ ፋብሪዚዮ ሮማኖ ሪያል ማድሪድ በዚህ ክረምት ከአዲሱ የቀኝ ተከላካይ ይልቅ ሌሎች ቅድሚያዎች እንደሚኖራቸው ይጠበቃል ምንም እንኳን ሎስ ብላንኮቹም ጄምስን ለማዘዋወር እያሰቡ እንደሆነ አስ ቢየልጽም እንግሊዛዊው ኢንተርናሽናል በእርግጠኝነት እንደ ሪያል ማድሪድ ላለ ቡድን በቂ ነው ነገር ግን ቸልሲ እሱን ማጣት አይፈልጉም ምክንያቱም አዲሱ ባለቤት ቶድ በኩሊ በቅርብ ጊዜ ወጪ ካወጣ በኋላ ለክለቡ ትልቅ እቅድ እንዳለው ነው ግልጽ ያደረገው ጄምስ ደግሞ ማቆየት በእርግጠኝነት ለቸልሲ ስኬት ወሳኝ ይሆናል ተብሎ ይጠበቃል ስለዚህም ሰሚያዎቹ ደጋፊዎችም ከዚህ የቀረበ ጊዜ የሮማኖ ትንተና በኋላ እፎይታ እንደፈጠረባቸው እየተነገረ ይገኛል ሪስ ጄምስ በሴምቴምበር ወር ላይ ከቸልሲ ጋር አዲስ ስምምነት ተፈራርሟል እሱ ከቸልሲ ፕሮጀክት የእንግሊዝ ገጽታዎች አንደኛው ነው እነሱም ይህንን ያምናሉ ሲል ነው ፋብሪዚዮ ሮማን የተናገረው በቶተናም የዝውር ኢላማ የወደፊት እጣ ፈንታ እንግዲህ ቁልፍ ውይይቶች እየተደረጉ እንደሆነ ተሰምተዋል ቶተናም ከቅርብ ጊዜ ወዲህም የኢንተር ሚላኑ ተከላካይ አሌዛንድሮ ባያስቶኒን ለማስፈረም ፍላጎት አሳይተዋል ነገር ግን አሁን ካለው ክለብ ጋር አዲስ ኮንትራት ሊፈራረም ንግግር እያደረገ ነው ባስቶኒ በሳንሴሮ አዲስ ስምምነት ላይ ውይይቶች እየተካሄዱ መሆኑን ግልጽ አድርጓል ባለፈው ክረም ቶተናም ባስቶኒ ለማስፈረም ከፍተኛ ፍላጎት የነበረው ይመስል ነበር ነገር ግን ስምምነት ማድረግ አልቻሉም እናም የ23 ዓመቱ ጣሊያናዊ ኢንተርናሽናል አሁን ላይ የወደፊት ህይወቱን ለኢንተርሚላን ለመስጠት ሊወያያለ ይመስላል ባስቶኒ በኢንተር ለመቆየት ዝግጁ ነው የሚመስለው ስለዚህም ለኢንተር ሚላኖች ጥሩ ሆኖ ታይቷል የማለት ስፐርሶች በክረምቱ የተከላካይ መስመራቸውን ለማጠናከር ከፈለጉ አማራጮችን መፈለግ አለባቸው ማለት ነው ቶተናም አሌዛንድሮ በአስቶኒን ባለፈው ክረምት ፈልጎ ነበር ነገር ግን በኢንተር መቆየት ስለፈለገም መውጣት አልቻለም ሲል ነው ሮማኖ የተናገረው በአስቶኒ አሁንም መቆየትና ከኢንተር ሚላን ጋርም አዲስ ውል መፈራረም ይፈልጋል ውይይቶችም እንደቀጠሉ ናቸው ከወኪሉ ጋር ውይይት ተደርጎ ነበር ድርድሩም ቀጥሏል ማንቸስተር ዩናይትድ እና አርሰናል አሁን ደግሞ ከባርሴሎና ተጫዋች ጋር ስማቸው እየተያዘ ይገኛል የባርሴሎና አጥቂ አንሶፋቲ በውድድር አመቱ መጨረሻ ከስፔኑ ክለብ ሊለቅ እንደሚችል ይፋ ሆኗል የ20 ዓመት እድሜ ያለው ይህ ተጫዋች በዚህ ውድድር ዘመን ለመደበኛ ጨዋታ እንግዲህ ከባርሴሎና ጋር በቋሚ አስተላለፉ ስለመካተት ሲታገል ቆይቷል ነገር ግን አልተሳካለትም እንደ ቸልሲ ማንቸስተር ዩናይትድ ኒውካስል ና አርሰናል ያሉ ክለቦችም የዚህን አጥቂ ሁኔታ በትኩረት እየተከታተሉት የሚገኙ ክለቦች ናቸው በግልጽ ለማየት እንደሚቻለው አንሱፋቲ በስፔኑ ክለብ የመቆየቱ ነገር ያበቃለትና ያከተመለት ጉዳይ ይመስላል የተጫዋች ወኪል ጆርጅ ሜንዴስ ከፕሪምየር ሊጉ ማንቸስተር ዩናይትድ ጋር የቀረበ ግንኙነት ያለው ሲሆን ቀያሲጣኖቹ ለስፔናዊው ፉክክርም ቀድሞ ማለፍ ይችሉ እንደሆነ ተገምቷል አንሱፋቲ ከፊቱ እንግዲህ ሶስት የትኛውን ቦታ ላይ መጫወት የሚችል ሲሆን በማጥቃቱ ላይም ተጨማሪ ጥልቀትን ለመጨመር ለሚፈልገው ኤሪክ ቴንሃግ ቡድን እጅግ በጣም ወሳኝና የረጅም ጊዜ ግዢ ሊሆን እንደሚችል ተገምቷል በተመሳሳይ መልኩ አርሰናልም በአጥቂ አማራጮቹ ላይ ተጫዋቾችን መጨመር ይፈልጋሉ አንሱፋቲም ለዚህ ዋነኛው ተደርጎ ተወስዷል ኒውካስል ትልቅ ፕሮጀክት ነው ያለው በአለም ላይ ካሉት ሀብታም ክለቦች አንደኛው ነው የቻምፒየንስ ሊግ ቦታንም ካገኙ ማክፓይሶቹም ለአብዛኞቹ ተጫዋቾች ማራኪ መዳረሻ ሊሆን ይችላሉ ቸልሲዎች ናቸው ላይ ተጨማሪ ግቦችን ለመጨመር እየፈለጉ ነው እናም የባርሴሎናውን ተሰጦም እጅግ በጣም አድናቂዎች ናቸው የረጅም ጊዜ ኢንቨስትመንት ነውን ብለውም ያስባሉ ስፔናዊው በዚህ ወደደር ዘመን ቢታገለም ምንም አይነት ፈላጊዎች እጥረት እንደሌለበት ግልጽ ነው በመጨረሻ የት እንደሚደርስ ለማየት ሁሉም ሰው እንደጓጓ ነው እየተገለጸ ያለው ቸልሲ ና ማንቸስተር ዩናይትድ በክረምቱ የዝውር መስኮት ለሁሉም ክለቦች እንግዲህ ቅድሚ የሚሰጠው መስሎ ከቅርብ ጊዜያት ወዲህ በርካታ ምርጣጥቂዎች ጋር ስማቸው ሲያያዝ ቆይቷል ያም ሆኖ ግን እነዚህ ቡድኖች እንደ ቪክተር ኦስሜን ሃሪኬን ዱሳን ቭላሆቭች አሉ ተጫዋቾች ጣፈንታ ከማምራታቸው በፊት ትንሽ መጠበቅ ሊኖርባቸው እንደሚችል እየተነገረ ይገኛል ቸልሲዎች ቪክተር ኦሴሜንን ከሚፈልጉ ክለቦች መካከል አንደኛው ነው ቤን ጃኮብስ እንደገለጸው ከሆነ ቪክተር ኦስሜን ጋር ተወያይተዋል ማንቸስተር ዩናይትድም ናይጄሪያዊውን ኢንተርናሽናል ለማስፈረም አስጨናቂ እንደሆነ ተገምቷል ምንም እንኳን ይህንን ስምምነት መፈጸም ካልቻለም እንደ ጎንካሎ ራሞስ ያሉ አማራጮችን በራዳራቸው ላይ ቢኖሩም ቪክተር ኦስሜንም ግን ፍላጎታቸው ነው ለጊዜው ግን እነዚህ ክለቦች ቪክተር ኦስሜን ሃሪኬን ና ዱሳን ቭላሆቪች ላይ በእርግጠኝነት በዚህ ክረምት እንደሚንቀሳቀሱ እየታወቀ ይገኛል አጥቂ ክፍላቸውንም ማሻሻል ይፈልጋሉ ሁለቱም ክለቦች ግን አንድ ቁርፍት ዝውውር ላይ ኢላማቸውን አላደረጉም ስለ አጥቂዎቹ ዙሪያ ብዙ ታሪኮች ያለ ይመስለኛል ነገር ግን በእኔ መረጃ ይላል ቤን ጃኮብስ መረጃውን ሲያጋራ አሁንም በአጥቂዎች ቦታ ላይ ትልልቅ ስሞችን እየፈለጉ ይገኛሉ የቪክተር ኦስሜን ሁኔታ አዝጋሚ ሆናል ለሀሪኬንም ኬንም በስፐርስ አሰልጣኝ ሁኔታ ተመሳሳይ ነው ለዱሰን ብላሆቪች ምንም አልተወሰነም አሁንም እንደ ቶትናም ወይም ዩቬንቱስ ያሉ ክለቦችም በሚቀጥለው የውድድር ዘመን ቻምፒየንስ ሊግ ይጫወቱ እንደሆነ አናውቅም የሚለው ልዩነትን መፍጠር ይችላል በእርግጠኝነት ቀደም ብሎ ነው ይህ ነገር የሚወሰነው ሲል ይናገራል ከክረምቱ የዝውር መስኮት በፊት ሰንሂዩንግ ሚን እሁድ ለት ክለቡን ለቀ የወጣው አንቶኒዮ ኮንቴ በመሰናበቱ ኃላፊነቱ እንደሚሰማው ተናግሯል ኮንቴ በሳምንቱ መጨረሻ በቶትናም ተሰናብቷል ይህም እንግዲህ ብዙዎቹን በአሰልጣኝና በክለቡ መካከል በጣም መርዛማ ግንኙነት አድርገው ያዩት ወደ ፍጻሜው መጥቷል በእንግሊዝ ፕሪምየር ሊግ የታችኛው ቡድን በተለይም 3 ለ3 የተለያዩበት ጨዋታ የአንቶኒዮ ኮንቴ ና የቶትናም ሆትስፐርስን ጉዳይ ማካረር ውስጥ እንደከተተው ነው የሚታወቀው አሰልጣኙ በተለይም ከአቸው ጨዋታ በኋላ የሰጡት አስቴት ደግሞ ከባዱ እንደሆነ የተነገረው የኮንቴ መልቀቅ ቶትናም ሆትስፐርስ በዘንድሮ የቻምፒንስ ሊግ ቦታ ላይ ፉክክር ላይ ተከትሎ ከባድ ሊያደርግባቸው እንደሚገኝ ይታወቃል ክሪስቲያን ስቴሌን ቡርኑን በጊዜያዊ ነት እስከ ውድድር አመቱ መጨረሻ እንደሚመራ የሚታወቃል ሶንሂንጉሚ ለካንቴም በከፊል ሀላፊነት እንደሚሰማው ነው ዘጋርዲያን ያስነበበው ደቡብ ኮሪያዊ ሀገሩ በዩራጓይ 2 ለ በወዳጅነት ጨዋታ ማክሰኞ ከተሸነፈ በኋላ እንደ ተጫዋችነቴ በጣም አዝኛለሁ ብሏል እሱ ዓለም አቀፍ ደረጃ ያለው አሰልጣኝ ነው እናም አብረን ጥሩ ጉዞዎችን አድርገናል የተሻለ መጫወት ነበረብኝ ለመልቀቅ ኃላፊነቱ ይሰማኛል ምክንያቱም ክለቡን ያናከል ጊዜ ገዛ አላደረግኩም ሲል የተናገረው ሰሆን በዚህ ሲዘን ስድስት ነው ጎል ማስቆጠር የቻለው የሊግ ጎሎችን ነገር ግን ጣሊያናዊው ዛምተም በኋላ የፈጸመው ድርጊት ለእሱም ሆነ ለክለቡ ምንም ጥቅም ሳያስገኝለት ሲቀር የ53 ዓመቱ አዛውንት በቀጣይ የት እንደሚደርስ እስካሁን እየታወቀ ነገር የለም ጋቪ በአካዳሚ ተጫዋች ተመዝግቧል ላሊጋ ክሱን አሸንፏል ባርሳ በሚቀጥለው የውድድር ዘመን ከመጀመሩ በፊት ጋቪን በዋና ቡድን ውስጥ ለማስመዝገብ የፋይናንሻል ፋር ፕሌዎችን ችግሮቻቸውን መፍታት ይኖርባቸዋል ጋቪ እንደገና 30 ቁጥር ማሊያን ይለብሳል ጋቪ በዚህ ሲዘን በ30 ቁጥርና በአካዳሚ ተጫዋችነት ተመዝግቦ በቀድሞ የኮንትራቱ መሰረት በላሊጋው መጫወት ይችላል ነገር ግን ኮንትራቱ በውድድር ዘመኑ መጨረሻ ላይ የሚጠናቀቅ ሲሆን እንደ አዲስ የዋና ቡድን ተጫዋች ለመሆንም ከሚቀጥለው የውድድር ዘመን ከመጀመሩ በፊት መመዝገብ ይኖርበታል ነው እየተባለ የሚገኘው የተወደዳችሁን የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርት መረጃዎቻችን እነዚህን ይመስላሉ ስላደመጣችሁን ስለተከታተላችሁን ስለምጽፉልንም ከልብ አድርገን እናመሰግናለን በነገ ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርት መረጃዎችን አካተን በስፋት የምንገናኝ ቪዲዮ ላይክ እያደረጋችሁ ለወዳይ ዘመድም ሼር ያደረጋችሁ እንታበረቱ የተለመደ የአክብሮት ግብዣችን ነው በነገው ጠዋት ፕሮግራማችን ዳገም እስከነገናኝ ድረስ መልካም ምሽት እንዲሆንላችሁ በአክብሮት መኛለው ወዳችሁ መልካም ምሽት ይሁንላችሁ